tukana kase namana gamte girafuna ngadame bullon fi adame yonin gubata kami ndachi ton sinamala tayo kan tiya tata kan sinanyata mukahoda timukni bala kabu mukasilke timukni bala ngamne gofegi ail madira namagala fati sabni sina ngamne na ndisradwi no ndisradwi sin meret ndisatanya adala በጣም በጣም የውነቲ ነው በጣም ግራስ ለገባይ ነው ከናንተ የተለየ የፖለቲካ አመለካከት ስላለኝ ማለት just እንደሰው እንዳንድ ሀገር ፍጥሮች እንዳን ፈጣሪ እንደዛብየት ፍጥሮች በጣም መራራቅ አለ በእናንተና በእኛ መካከለና ያ በጣም ግራስ ለገባይ ነው እኛ ብር ካለን አገራችን ሄደን ከማልማት ማንም ሰው ከልማት በፊት እኮ ሰው ባገሩ የባለቤትነት ስሜት ሊሰማው ይገባል። ባገራችን በደል ይደርሳል። ህፃናት ይገደላሉ። አሮጊት ሳይቀርም ይገደላሉ። ይህ በርሃብ ከመሞተው ውጪ በግብ በጥይት የሚገደለው ነው ማለት ነው። ያው ምታቁት አንዳንዴም ተባባሪ ሆነች ማለት። በዚህ ሁኔታ ውስጥ እንዴት ስለልማት ይወራል? ልማትኛ አዚህ በሰው ሀገር እየተሰቃየን ሶስት ዓለም ኑሮ የምንኖር ሰዎች ችግር ላይ ይወደቅን አገራችን ናፍቆን ይያለን መንግስት ነኝ ብሎ ያለ ወርቅን ያህል ነገር ያገሪቱን ትሬጀር በናስ ለውጦ የሰረቀ መንግስት አምኝ እንዴት አድርጌ እናንተስ እንዴት ተብራችሁ ወንድሜ እንዳለው ለዛሬ እንኳን አዳምጡት ብሶቱን አትሊስት ብሶቱን ሰብተን መጣን ብሎ ለእናንተ ብለናችሁ እኔ ማስተዋሻ ስትይዙ አይቻለሁ ባለም ማስተዋሻችሁ መሰረት ይሄን ያለው ማን ነው ከለ ነው ከለ ምንድነው እየተባለ እንደምትሄዱ ይገባኛል ግዴለም ስለመኖራቸው ከተኛ ነው በዚህ ጥናት ፋይል አለ እኔ አንድ የደነቀኝ ነገር እናንተ የኛው አካሎች ናችሁ ግን መልክተኞች ናችሁ ምን ነው እናንተ ነው ላኩ ሰዎች ቢመጡ ኖሮ በደንብ ልንነግራቸው ደስ ያውቃሉ እዚህ ሰዓት እንዳለ ያውቃሉ ወደ ሰዓት እናንተ ልክታ እነሱ ዳር ሆነ ወሬ ሊሰሙ ይችላል የመጣችሁ ደግሞ የማትወስኑ ሰዎች መሆናችሁ ናቀ ወስዳችሁ መልክት ነው መታደሱት ነገ ወሳኞቹ ጠንጣጆቹ እነሱ ናቸው በእውነቱ በእናንተ ላይ አልፈርድም የጎባጣ አሽከር ጎንበስ ብሎ ይሄዳል አሉ ምነው ቢሉት ጌታ ለመምሰል መለስ የሚሰራውን ተንኮል እኛ አይደለንም ዓለም ያቆራ እኔ ለህሊና ደጋግሞ የህሊና ጉዳይ እየተነገረ ነው በአንድ አገር ላይ አንድ ግለሰብ የፈላጭ ቁራጭነት በህዝብ መንግስት ህዝባዊ መንግስት ይቋቋማል እየተባለ ብዙ ረጅም ዓመት ለዲሞክራሲ ሞት ተደርጎ ችግር ተፈጥሮ ብዙ ሰው ይተበተነው ባለበት ጊዜ ዛሬ ተመልሰን እንደ ኃይለ ስላሴ ጊዜ በጣም ማሰብ የለብንም ሻል ያለ ነገር መስማት ማየት አለበት ሻል ያለ ነገርና ሌላው ለመስማት ደግሞ ህዝቡ ማድረግ የሚገባው ነገር አለ መሆን የሚገባው ነገር አለ እርምጃችን ትንሽ ወደፊት ጠጋ ማለት አለበት በማንኛው በአስተሳሰብ ያ ደግሞ ነፃ ህዝብ ሲገኝ ነው ህዝብ እኮ ነፃነት ሲኖረው ህዝብ እኮ ሙሉ ልብ ሲኖረው ማንኛውንም ነገር የሚፈጥር ሰው ነው የሚያስብ ሰው ነው የሚሰራ ሰው ነው ሰው አይናቀም የሰውን ህሊና እየነሳ ሰውን እየቆላ የኢትዮጵያ ህዝብ ከተቆላ ቆይቷል እናንተ ደግሞ ያረረውን የምታመስሉት አሁን ደግሞ ያረረን ማመስ ደግሞ ትርፉ ድካም ነው ስለዚህ ምንድነው ምንድነው ከልማቱ በፊት የሰው ልጅ መጣለት የሰው ልጅ መብት መከበር በጎሳ በተጠፈረ እላይ ከላይ ጀምረን ከነሱ ብና ያንድ ቤተሰብ ልጆች ናቸው እንደውም የትግራይ ልጆች አይደሉም ያንድ ቤተሰብ ብና የጸጥታ ሚኒስቴር አላፊው ሸመለስ የቱ ልጅ ነው መለስ ኢትዮጵያን የሚገዛ ነው ትግራይ ባለፈው ቅርጥሎኝ አንድ ጊዜ በሄድኩ ጊዜ ሄጀ የክልሉ አስተዳዳሪ የህቱ ባል ነው የዚህ አሁን ሰሙን አልወድም ስባት የስባት የሰውየው ምሽት ደግሞ የከተማ ከንቲባ ነው በቤተሰብ ነው ያሉት አፈርት ነው ይላል እና እናንተ እነሱ ወኪል ሆናችሁ ኢትዮጵያዊነታችሁ አገር የሚያጠፋ ጉዳይ በመሆኑ ይህ ወንድም አንተም ደግሞ የአማራ ክልል ነኝ ማለቱ በጣም ለልማት እየተባለ በየክልሉ ከተጀመረው ወደ 2 አመት ሆኗል ለልማት ብለው ሄደው ሰዎች ምንም ሳያደርጉ
እያለቀሱ ሲመለሱ ማይተናል። እዚህ ሀገር እዚህ ላይ በኔ በኩል በራሴ ፐርሰናል ሲነግራቸው ያለውን ነገር ዝም ብሎ እንደፌት መስሎ ስለታየ ነው ልማት ላይ እንጠይቁ። ልማት አገር መሬት ኑሮ ማን ሲኖር ነው እንጂ መሬት ከሌለ መሬት ለሰው ከተሰጠ ልማት ሊኖራችሁ በርሃን ያሳለፍኩት እኔ 35 ዓመት የታገልኩኝ ኑሮ የለኝ ቤት የለኝ ለልጆቼ ማልሆንኩ ለሀገሬ ማልሆንኩ ለራሴ ማልሆንኩ ዜሮ የቀረው ሰውንና እናንተ አሁን ልማት ስትሉ ለፌክ ነው አሁን ለመዛናት ናችሁ የመጣችሁ ለዚህ ነው ልማት የሚባል ልማት ብትሉ አትሰጡ ይሄ ነው ሌላ የለም ቸርሻለሁ እየከፋ በደም ተሰቃይተ እንደገና በወያኔ ተሰቃይተ ያ ሁሉ ቅሬታ ያለን ሲሚሉት እንስማብለን መጣታችን ብዙ ማቀር ነው ያለባችሁ ቢከፋው ቢበሳጨው እንዴት ይገርማችኋል እንዴ ወንድሙ ይሞተበት ካገሩ ተሰጥቶ ይሄ ነው ነው እዚህ እንዴት ምን ሞት አለ እንዴ ታውቃላችሁ እኮ ያ ደም አስፋልት ላይ ስፈስ ምን ያደም ያቃጥል የኛ ብቻ አይደለም የእናንተ ወንድሞች ጭምር ነው የሞቱት በዛ መልኩ የከፋው ሰው ቢበሳጭ ይገርማችኋል እንዴ ቁጭነቱ ነገ ይቆጫችኋል ግን ምን ያጥፋል ካለፈ በኋላ ምን ይቆጫችሁ ይገባኛል የደም ሰው ዛሬ ብዙዎቹ ይቃጠላሉ ጊዜ ግን ተመሰስ አይደለም ያን ክስቡት በስጭታችን መቆጣታችን አላጋችሁ ለምን እናደድ ማገራችን ምወዳዱ ተብዲ ለስፋገር መንግስ ባሪያ ሆነ ሊኖር እንጂ አገር ኮነች ሙያው ትሩታው ያላችሁ ሰዎች በማግለል የተወሰነ ፖለቲካ ቡድን ብቻ ተደራጅሮ የኢትዮጵያ ጥቅም ያስጠብቃል ብሎ ይሄ እንዲቀበላችሁ እንዴት ተጠብቃላችሁ ቱቃና ካሴ እናማና ገንጠቲ ይራፉናን ካዳሜ ሁሉም ፈያዳማዮን እንጉባጣ ከሚ እንደጭቷን ሲናማላታው ከንትየታታው ከንሲነኛታ ምን አባክ ትሰራለህ ምን አባክ ትሰራለህ እ አንተ መወጋትና መገደል የለብህም አንተ መወጋትና መገደል የለብህም እ መወጋትና መገደል የለብህም ወቆት ያለብህ ሌባ ሌባ አይደለህ መወጋትና መገደል ያለብህ ገዳይ you are a killer this guy is killing our people አንተ ሌባ ምን አባክ አመጣለህ ሌባ ነህ ለስራ ከሃ ሃ ሃ ሃ he is a killer he is bloody hands Here's a bloody hand. We're on the march. Here's a bloody hand. Yeah, I have a Anta gadai na. Wusha ahiya na. Ahiya. Yusha talalaki. I'm marshal. Ya nu mitlebelbo mlasin lemna ata. Anta yoyani melik. Wusha. Yoyani asha. Min mak. You are killer. Stupid. He is a killer. Okay, go. Nauta. Nauta. Anta wusha. Ethiopian ndims beram samal. Now, please, sir. Ethiopia mengist yemilaw yih በብርሃኑ መብራቱ የሚባል የሁርሶ አዛዥ የነበረውን እነዛን ሰባቱን ሰዎች ሲገልል ሲገደሉ እኔ በታከምኩ በነበርኩ በክሊኒክ ወጥቶ ሲነግረኝ ያልኩት አንድ ነጥብ አለ። ትላንትና ድርግ የትግራይ ህዝብን በእናንተ ስም ይገድል ያሰር ነበር። ያን ጊዜም እኛ ምን ታሰር እንገደል ነበር። ዛሬ ግን የሚያሳዝነው እናንተ እኛን ስታስሩ ነው ያልኳቸው። አብረን ስንታሰር የነበረው አንድረምረን ስንገደል የነበረው ያንን ቁስል ያወቃችሁ ያንን ስቃይ ያወቃችሁ በኦሮሞ ህዝብ ላይ የሚታደርጉት ነገር ያሳዝናል ነው ያልኳቸው። እና ለዚህ መንግስትም የሚለው ለእውነት የቆመ ከሆነ ለእውነት እንዳልቆመ እኔ ቢያውቅም ይህ ወቅት ያልፋል። በአንድ ጊዜ ቢቆይም ቢውልም ቢያድርም ለህግ የምትቀርቡበት ወቅት ሩቅ አይሆንም ይመጣል። የኦሮሞ ህዝብ ደግሞ መብቱን ለማስከበር ብቻ ነው እንጂ ሌላውን ለመጉዳት አይደለምና ከጥፋታችሁ ተመለሱ። የትግራይን ህዝብ ከሌላው ህብረተሰብ ጋር ከሌላው አገሪቷ ውስጥ ካሉት ብሔር ብሔረሰቦች ጋር ሆድና ጀርባ አድርጋችኋል። ጠላትን ነው ያፈራችሁለት ያላችሁት። እና መንግስት ያልፋል ህዝብ ግን ለዘላለም አብረው ይቆያል። ስለዚህ የህዝቡን ሁኔታ ተረድታችሁ ለራሳችሁም ህዝብ አላሰባችሁ። የትግራይም ህዝብ በዚህ አጋጣሚ ይህ መንግስት ከሌሎች ብሔር ብሔረሰቦች ጋር በአገሪቱ ውስጥ ካሉት ጋር ይያጋጫችሁ ስለሆነ ምን ነው በሉና ጠይቁት ንገሩት። ይህ ነገር ያልፋል። ድርግም እስካፍንጫው የታጠቀው አልፏል። የእናንተም መንግስትም ያልፋል። ጊዜው ቢቆይም ቢያድርም ቢያለውን ግን ሩቅም ላይሆን ይችላል። ባውሉ ወቅት የቴክኖሎጂ ወቅት ስለሆነ ወጣቶች በሚያደርጉት እንቅስቃሴ ውስጥ ያለ ርህራሄ እየጨፈጨፋችሁት ስለሆነ የምታለቅሰው እናት
እንባ አሳዝናችሁ ምን የናንተ እና ስታለቅስ የነበረው እንባ ትዝ አይላችሁ ምን ስለዚህ ወደ አመራቹ ተመለሱ ነው ማለት ለትግራይ መሪዎች ለቲፒኤልኤፍ መሪዎች የትግራይ ህዝብን ባይወክሉ ሌሎችንም የክብላ ህዝቦች ባይወክሉ በተጨማሪ ለማለት የሚፈልገው አብሮ ለዘላለም ሲስሮን ለነበረው በሃይማኖት በአከባቢው በጋንጋ ተጃጅሎ የነበረውን ህዝብ በአሁኑ ጊዜ የትግራይ ወንበዴዎች የነበሩት ሱልጣን ያዙት ቲፒኤልኤፍ ሆድና ጀርባ እያደረጉ ናቸው ጎረቤቶችን እያጣሉ ናቸው አንድን ሃይማኖት ከአንድ ሃይማኖት በሃይማኖቱ ውስጥ ክርስቲያን ውስጥም ኦርቶዶክስን ፕሮቴስታንትን ሌሎችን እያጣሉ ነው በእስልምና ውስጥም እንደዛው አንዱን እስልምናን ከክርስቲያን ኦሮሞን ከአማራ ኦሮሞን ከሶማሌ በአሁኑ ጊዜ በምስራቅ ኦሮሚያ ያለው ችግር ከፍተኛ ነው ስለዚህ የኦሮሞ ህዝብም ለመፍቱ ከመቆም በስተቀር የማንም ጠላት አይደለምና እናንተ ህዝቦች ለዘላለም አብራችሁ የነበራችሁ ለወደፊትም ሁኔታውን ተገንዘቡና አጋርነታችሁን የዚህ መንግስት የዚህን የሰላማዊውን ህዝብ የሚጨፈጭፈው መንግስት ሰላማዊ በሆነ መንገድ እየተጠየቀ ያለውን በተማሪዎች አከባቢ እየተካሄደ ያለውን በኦሮሞ ህዝብ ያለውን ዙሪያ አዲስ አበባ ምን አስበልክቶ እየተጠየቀ ያለውን ጥያቄ ደግፉና አብራችሁ ተንቀሳቀሱ ካልሆነ ደግሞ እናንተ ከዚህ መንግስት ጎን ቆማችሁ ዛሬ የምትበድሉት ህዝብ ሆ ብሎ ከተነሳ ለማንም መጥፎ ከመሆን በስተቀር ጥሩ ነገር ስለማይሆን ተቻችላችሁ የመኖር ሁኔታ ይበጃል ይላልሁኝ እንግዲህ አንድ ቀን እውነት ይወጣል ሰላም ይሰፍናል በኦሮሚያ ምድርም ሆነ በሌሎችም አካባቢዎች ስለዚህ በሰላም ለሰላም መታገል ጥሩ ነው ለሰባይ መፍትን መቆም ጥሩ ነው ይሄንን ሰባይ መፍትን የሚዳፈር እናቶቻችንን የሚደፍር አባቶቻችንን ወንድሞቻችንን ያለ ህግ የሚገድል መንግስት መውደቂያው ቅርብ ነው ይሄንን መገዘብ አለበት በዚህ መንግስት ዙሪያ የተሰባሰባችሁት የኦሮሞ ተወላጆችም ህዝቦቻችሁ ላይ አትተኩሱ በአጋጣሚ እናንተም ከዚህ መንግስት ጋር ቆማችሁ የምትታገሉትን መንገዱ ጥሩ ያልሆነ መንገድ ስለሆነ ወደ ህዝባችሁ ተመለሱ ወደ አምራችሁ ተመለሱ በሆዳችሁ የምትገዙ ሰዎችም ይሄ ያልፋል ማንንም ሰው ያልፋል እነሱን ሰርቶ ማለፍ ይሻላልና የዛሬውን ድሎት አይታችሁ ህዝባችሁን አትጉዱ ሌላውንም ህዝብ አትጉዱ ማንኛውም ህዝብ መጎዳት የለበትም መሬት ቅጠል ሳሩ መጎዳት የለበትም ነው ማለት ነው እንስሳ መጎዳት የለበትም እንኳን ሰው ፈጣሪው በክብር የፈጠረውና እንደ ክብር የሚያየው ከማንም በላይ ህዝብን ነው ፈጣሪ የሚያከብረው ህዝብ የተከበረ ነውና ለህዝብ ተገዙ የህዝብን ዳኝነትም ስሙ የህዝቡን ስቆቃ አዳምጡ የህዝቡ ፍላጎት ምንድነው የሚለውን አእምሮ ያለው ከመሪዎቹ እንድረዳ በዚያ አጋጣሚ ሌሎች ለሰላም ለእኩልነት ለፍትህ ለነጻነት የቆመ ኃይል ከማንኛውም ድርጅት የኦሮሞ ሆነ ሌላም የህዝቦቻቸውን ስቃይ አጭር ወደ አጭር ሁኔታ ለማምጣት ለመደምደም መታገል አለባችሁ እኔ ዘረዘርኩት አጭሩን ከአብዛኛው ከባህሩ ትንሹን ነው በጭልፋ የወሰድኩት እና አብዛኛው ህዝቦቻችን በዚህ አይነት ስቃይ ውስጥ ነው ያለው ይህ ስቃይ አይሰማችሁም እናንተ መሪዎች የኦሮሞ ሆነ ሌሎች ስለዚህ የህዝቦቻችሁን ስቃይ ለማቆም አንድ ላይ ኑ ተሰባሰቡ ተመካከሩ ይሄንን መንግስት ሰባይ መብቱን የሚደፍረውን መንግስት ወደ ግብአተ መሬት መቀበሪያው ጣሉት ይሄንን ካላደረጋችሁ ህዝቡ በሰላም እፎይ ብሎ አያድርም እናት ልጇን ሲሞት ልጇ ሲሰቃይ እያየች እስከመቼ ድረስ ነው አንጀታ እየተቃጠለ የሚኖረው ስለዚህ እባካችሁ እናንተ መሪዎች ተባበሩና አንድ ነገር አድርጉ